የልቡና ችሎት። ደራሲ ዲያቆን በረከት አዝመራው። አዘጋጅ ገብረ መስቀል ወርቅነህ። ክፍል 19 የክርስቶስ ወደ ሰማያት መውጣት ወይም ዕርገትና የመጨረሻዎች ፍርድ። በወንጌልም በቁርአንም ኢየሱስ ክርስቶስ ወደ ሰማይ ወደ እግዚአብሔር እንደወጣ ይታመናል። በሐዋርያት ምስክርነት ላይ በተመሰረተው የክርስትና አስተምህሮ ክርስቶስ ወደ ሰማይ የወጣው ያረገው ሞትን ድል አድርጎ ከተነሳ በኋላ ሐዋርያቱ እያዩት ነው። ወደ ሰማይ ወጥቶም በአባቱ ቀኝ ስልጣን ተቀምጧል መባሉም ከድንግል ማርያም ወስዶ የለበሰውና የእርሱ ያደረገውን ሰውነት በመለኮት ዙፋን ላይ መቀመጡን ለመናገር እንጂ በአምላክነቱ ሰማያዊ ዙፋኑን ለቆ ወርዶ ኖሮ በኋላ እንደገና ወጥቶ እንደተቀመጠ አይደለም። ይህ የክርስቶስ ወደ ሰማይ መውጣት ወይም ዕርገት ቀድሞ ወደ ሰማይ እንደተነጠቁ ነቢያት ሄኖክና ኤልያስ ጊዜያዊ ሳይሆን ዘላለማዊ ነው። የእነርሱ ዕርገት ግን በሞትና ትንሣኤ በኩል ያለፈ ስላልሆነ ጊዜያዊ ነው። ገና ወደ ምድር መጥተው በእግዚአብሔር ስም እውነትን መስክረው ይሞታሉና። የክርስቶስ ወደ ሰማይ መውጣት ወይም ዕርገት የሰው ሰውነት ከሞት ቦታ ከዚች ምድር ወደ ሕይወት ቦታ ሰማይ መውጣቱንና በክርስቶስ ሰውነት በኩል የሰው ልጅ ሞት ወደማይከተለው አኗኗር መሸጋገሩን ስለሚያሳይ የማዳን ሥራው መደምደሚያው ነው። ደራሲው ያልታወቀው የ8ኛው መቶ ክፍለ ዘመን ድርሳን ከክርስቶስ ዕርገትና በእግዚአብሔር ቀኝ መቀመጥ ጋር የተያያዙ ሌላ ሐሳብ ይነሳል። ይህንን ሐሳብ በዳዊት መዝሙር ውስጥ ከተነገረ ትንቢት ተነስቶ ያብራራዋል። በዳዊት መዝሙር ውስጥ ስለ ክርስቶስ ዕርገት ወደ ሰማይ መውጣትና በአባቱ ቀኝ መቀመጥ የተነገረ እንደሆነ ሐዋርያው ቅዱስ ጳውሎስ የተረጎመው ትንቢት እንዲህ የሚል ይገኛል። ጌታ ጌታዬን ጠላቶችን ከእግርህ በታች መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ካንተ ጋር ቀድሞ በኃይልህና ቀን በቅዱሳን ብርሃን ከአጥቢያ ኮከብም አስቀድሞ ከጊዜ አስቀድሞ ከሆድ ወለድኩህ የሚለውን መዝሙር 109:110 ቁጥር 1 እስከ 3 ያለውን ኃይለ ቃል በማንሳት ያብራራል። በክርስትና ትርጓሜ ይህ የዳዊት መዝሙር የትንቢት የተፈጸመው በክርስቶስ ወደ ሰማይ መውጣትና በአብ ቀኝ መቀመጥ ነው። ይህንን ስለ ክርስቶስ የተነገረ ትንቢት የሚያጸና ሌላ ትምህርትም በቁርአን ተጽፏል። ኢሳ ሆይ እኔ ወሳጅህ ወደ እኔም አንሺህ ነኝ፣ ከነዚያም ከካዱት ሰዎች አጥሪህ ነኝ፣ እነዚያንም የተከተሉህን እስከ ትንሣኤ ቀን ድረስ ከነዛ ከካዱት በላይ አድራጊህ ነኝ ይላል በቁርአን ምዕራፍ 3 ቁጥር 55 ላይ። ይህ ጥንታዊ ድርሳን የክርስቶስን ወደ ሰማይ መውጣት የአምላክነቱ ምስክር አድርጎ ያቀርበዋል። አምላክ ስለሆነ እንጂ ፍጡር ቢሆን እንደ ሌሎቹ ነቢያት ወደ ሰማይ ሳይወጣ በምድር ይቀር ነበር በማለትም ይከራከራል። እርሱ እንደ አዳም ወይም እንደ ሌላው ሰው ወይም ነቢይ ሰው ብቻ ቢሆን ወደ ሰማይ አይወጣም ነበር። አዳም፣ ኖህ፣ አብርሃም፣ ሙሴና ሌሎችም ነቢያትና መልእክተኞቹ በዚህ ምድር እንደቀሩት እንዲሁ በዚሁ ምድር ይቀር ነበር እንጂ። እርሱ ግን የእግዚአብሔር ቃሉና ብርሃኑ ነው። ከእግዚአብሔር የወጣ እግዚአብሔር ነው። አዳምንና ዘሩን ከዲያብሎስና ከስህተት ለማዳን ከሰማይ ወደ ምድር ወረደ። ይህንን ፈጽሞም ቀድሞ ወደ ነበረበት አምላካዊ ክብርና ምስጋና ወደ ሰማይ ወጣ። እግዚአብሔርን ቃሉንና መንፈሱን ያከብሩ ዘንድ ያመኑበትን የሰዎችን ልቡናዎችን በኃይልና በመንፈስ ቅዱስ ሞላ ይላሉ። ከነዚህ መንፈሳዊ ጥቅሶች የዳዊት ትንቢትና የቁርአን ጥቅሶች በመነሳት ደራሲው የክርስቶስን አምላክነት ወደ ማሳየት ይሸጋገራል። ትንቢቱ ጌታ ጌታዬን ብሎ ስለሚጀምርና ሁለት ጌቶች ስለሌሉ ክርስቶስ ከእግዚአብሔር የተገኘ የእግዚአብሔር ቃል መሆኑን ያሳያል። በዚህም የክርስቶስ ወደ ሰማይ መውጣትና ከአባቱ ቀኝ መቀመጥ ለክርስቶስ የባሕርይ አምላክነት ምስክር ተደርጎ ይቀርባል ይለናል። ታውድራስ አቡቁራህም በከሊፋ አልመሙን አደባባይ ከሙስሊም ጠያቂዎች ጋር ሲከራከር የክርስቶስን ወደ እግዚአብሔር መወሰድ ቀድሞም ከእግዚአብሔር የወጣ እግዚአብሔር ለመሆኑ ማሳያ አድርጎ ያቀርባል። ክርስቶስ ወደ ሰማይ መውጣቱ ማድረጉ በመጻሕፎቹ ከተነገሩና በነቢያችሁ ከተሰጠው ምስክርነት ጋር የሚስማማ ነው። በዚህም ወደ ሰማይ በመውጣቱ በባህሪው ከእግዚአብሔር የወጣ እግዚአብሔር መሆኑን አሳይቶናል። አልፋሪሲ የተባለ ጠያቂ ከአቡ ቁራህ ማብራሪያ ይጠይቃል። ክርስቶስ የእግዚአብሔር ቃልና
ከእርሱ የሆነ መንፈስ መሆኑን አታምንምን? አልፋሪሲ እንደሚያምን ይናገራል። የእግዚአብሔር ቃሉና መንፈሱ ከእግዚአብሔር የሚወጣ ነው፣ ከእርሱ አይለይም፣ ወደ እርሱም ይመለሳል ይለናል። በቀኜ ተቀመጥ የሚለው አገላለጽ ደግሞ በክርስትና የቅዱሳት መጻሕፍት መተርጉማን ዘንድ በተደጋጋሚ ማብራሪያ ከተሰጠባቸው የብሉይ ኪዳን ትንቢቶች አንዱ ነው። በዚህ የትርጓሜ ትውፊት መሰረት የእግዚአብሔር ቀኝ የተባለው ኃይሉ፣ ስልጣኑና የባህሪ ክብሩ ነው። በቀኝ መቀመጥ ደግሞ በኃይል በስልጣንና በክብር መተካከልንና የባህሪ አምላክነትን ያሳያል። ፍጡር በእግዚአብሔር ፊት በመንቀጥቀጥ ይቆማል እንጂ በቀኙ ሊቀመጥ አይችልምና። የቁርአኑም ጥቅስ አንሺህ ነኝ ብቻ ሳይሆን ወደ እኔ አንሺህ ነኝ ይላል። ከላይ የጠቀስነው ጥንታዊ ድርሳን ጨምሮ በሌሎች የክርስትና እስልምና ተዋሶዎች ይህ ወደ እኔ አንሺህ ነኝ የሚለው አገላለጽ በእግዚአብሔርና በቃሉ ኢሳ አልመሲህ መካከል ያለ የባህሪ አንድነትን እንደሚያመለክት ተጠቁሟል። በእርግጥም በኢየሱስ ክርስቶስና ሄኖክና ኤልያስን በመሳሰሉ ነቢያት እርገት መካከል ካሉ ልዩነቶች አንዱ የእርገታቸው መዳረሻ ነው። ኢየሱስ ክርስቶስ ያደረገው በአምላካዊ ክብር በእግዚአብሔር አብ ቀኝ ሊቀመጥ ነው። ነቢያቱ ግን እግዚአብሔር ወዳዘጋጀላቸው ቦታ ተወሰዱ እንጂ በእግዚአብሔር ቀኝ ለመቀመጥ አላረጉም። ይህ የክርስቲያን ሊቃውንት ማብራሪያ ኢየሱስ ክርስቶስ ራሱ በወንጌል በተናገረው ትምህርት ላይ የተመሰረተ ነው። እርሱ እንደርሱ ባለ ሁኔታ ወደ ሰማይ የወጣ እንደሌለ ተናግሯልና ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱ በሰማይ የሚኖረው የሰው ልጅ ክርስቶስ ነው ተብሎ በዮሐንስ ወንጌል ምዕራፍ 3 ቁጥር 13 እንደተነገረው። በኢትዮጵያ ቤተክርስቲያን ትውፊት ይህ ሄኖክና ኤልያስ የመሳሰሉ ጻድቃን የተወሰዱበት ቦታ በሄረ ሕያዋን የሕያዋን ምድር ተብሎ ይጠራል። በመዝሙር 26 ዝባር 27 ቁጥር 13 እንደተጠቀሰው። የመጨረሻው ዘመንና የፍርድ ቀንን በተመለከተ ደግሞ በክርስትናና እስልምና መካከል የተለመደው በነቢይና በፈራጅ አምላክ መካከል ያለው ልዩነት ይታያል። በክርስትና አስተምህሮ ክርስቶስ የመጨረሻው ቀን ፈራጅ አምላክ ነው። ምንም እንኳን ፍርድ የሥላሴ አንድነት ሥራ ቢሆንም ወልድ በተለየ አካሉ ሰው በመሆኑና በመስቀል ላይ ተሰቅሎ እስከ ሞት ድረስ ለሰው ያለውን ፍቅርና ቸርነት ስለገለጸ ላላመኑበት ወቀሳ ይሆን ዘንድ በመጨረሻው የፍርድ ቀን ይመጣል። በሕያዋንና በሙታን ላይም ይፈርዳል። በማቴዎስ ወንጌል ምዕራፍ 25 ቁጥር 31 እስከ 46፣ በዮሐንስ ወንጌል ምዕራፍ 5 ከቁጥር 22 እስከ 23 ከላይ የጠቀስነው የኒቅያ ጸሎት ሃይማኖት አገላለጽም እንደሚናገረው ቀደም ብለን እንዳነሳነው ከክርስቶስ መምጣት በፊት ሐዋርያው ቅዱስ ጳውሎስ የጥፋት ልጅ የሚለው ሐሰተኛው ክርስቶስ ይመጣል። ያን ጊዜ ሞትን ሳይቀምሱ እግዚአብሔር የወሰዳቸውና በምድር ላይ ርኩሰት በበዛ ጊዜ ለአምላካቸው ክብር በመቅናት የሚታወቁት ነቢያት ሄኖክና ኤልያስ መጥተው ሐሰተኛው ክርስቶስን በመቃወም የእግዚአብሔርን እውነት ይመሰክራሉ፣ በሰማዕትነትም ይሞታሉ። በመጨረሻም ኢየሱስ ክርስቶስ ከመላእክቱ ጋር በክብር መጥቶ ሐሰተኛውን ክርስቶስን በአፉ እስትንፋስ ያጠፋዋል፣ የመጨረሻውን ፍርድም ይፈርዳል። በሁለተኛ ተሰሎንቄ መልእክት ምዕራፍ 2 ከቁጥር 1 እስከ 8 ተጠቅሶ እንደምናገኘው ቀድመን የእግዚአብሔር ቃል ሰውነትን ለብሶ የተገለጠባቸውን ምክንያቶችና ትችቶችን ስንመረምር በክርስቲያን ሊቃውንት ከቀረቡ ምክንያቶች አንዱ የሰው ልጆች በፍርድ ቀን ፈራጁን ያዩት ዘንድ ነው። ከማያዩት ዳኛ ፍርድ መቀበል ለሚፈረድበት አግባብ አይደለምና። በመሆኑም የማይወሰን የመለኮት ግርማው በሚታይ ሰውነቱ ዙሪያ እንደ ፀሐይ ይጸዳል እያበራ ሰማይና ምድርን እያነዋወጠ ለፍርድ ይመጣል። የአዳም ልጆች ሁሉ በዓይናቸው እያዩት እና ድምፁን እየሰሙት የዘላለም ፍርዳቸውን ከእርሱ ይቀበላሉ። በማቴዎስ ወንጌል ምዕራፍ 24 ቁጥር 30፣ በማርቆስ ወንጌል ምዕራፍ 13 ቁጥር 26፣ በሉቃስ ወንጌል ምዕራፍ 21 ቁጥር 27፣ በአንደኛ ተሰሎንቄ መልእክት ምዕራፍ 4 ቁጥር 16፣ በራዕየ ዮሐንስ ምዕራፍ 1 ቁጥር 7 ላይ ተጠቅሰው እንደምናገኘው በእስልምና ይህ የነቢያቱ የሄኖክና የኤልያስ የመጨረሻ ዘመን ሥራ ለኢየሱስ ክርስቶስ ተሰጥቶ ይነገራል። ሐሰተኛው ክርስቶስን ለመቃወም የሚመጣና ምስክር ሆኖ የሚሞተው ኢሳ አልመሲህ ነው የሚል ትውፊት አለ። ይህም ቀድሞም በእስልምና ለክርስቶስ ከተሰጠው ከነቢይነት መልእክተኝነት ያልበለጠ ማንነት አንጻር የሚጠበቅ ነው። ይልቁንስ ሰው የሆነው የእግዚአብሔር ቃል ኢየሱስ ክርስቶስ የመጨረሻው የፍርድ ቀን ፈራጅ መሆኑ ቀድሞ በክርስትና ወንጌል የተገለጠ በመሆኑና ይህ ፈራጅነት ስለ ክርስቶስ በቁርአን ከተነገረው የነቢይነት ብቻ ማዕረግ ጋር የሚስማማ ስላልሆነ የእስልምናው ክርስቶስ በመጨረሻው ቀን በክርስትና ሄኖክና ኤልያስ በሚታወቁበት ትንቢታዊ ሥራ የሐሰተኛው ክርስቶስ ተቃዋሚ ሆኖ በሰማዕትነት የሚሞት ነቢይ እንደሆነ ይነገራል።
በቁርአን ምዕራፍ 4 ከቁጥር 159 እንደታተተው። ኢየሱስ ክርስቶስ ፈራጅነት ጉዳይ ቀድሞ በምዕራፍ 3 ትምህርተ ሥላሴ ላይ እና በዚሁ ምዕራፍ የቀደሙ ርዕሶች ላይ ከዳሰስናቸው አምላክነቱና ሥጋን ለብሶ ሰው መሆኑ ጋር የተያያዘ ዓለምን ለማዳን ሰው የሆነ አምላክ መሆኑ ከታመነ ፈራጅ መሆኑ የታወቀ ይሆናልና ቀደም ባሉት አርዕስቶች ስለ ክርስቶስ የባሕርይ አምላክነትና ሰው ስለመሆኑ ለማስረዳት በሙስሊሞቹ የቀረቡ ትችቶችና በክርስቲያን ሊቃውንት የተሰጡ መልሶች ለፈራጅነቱ የሚሰሩ ናቸው። ፈራጅነት በምዕራፍ 3 ውስጥ ከዘረዘርናቸው አምላካዊ የግብር ሥራ ሲፋት መካከል አንዱ ነውና ማለት ነው። በዚህ ንዑስ ርዕስ ሰው ከመሆኑ አንጻር የተዳሰሰው ዋናው ጉዳይ ቃል ወልድ ቸርነትን ባደረገበት ሰውነቱ ከሰማይ እንደሚወርድና ዘላለማዊ የእግዚአብሔር ፍርድ በእርሱ በኩል እንደሚገለጽ ወይም እንደሚፈጸም፣ ይህ ፍርዱን ለሚቀበሉት የሰው ልጆች ፈራጃቸውን ማየትን እንደሚያስችላቸው፣ ሰዎች ሁሉ በቸርነቱ ስለ እነርሱ መዳን የለበሰውን ሰውነትና ያደረገላቸውን ሁሉ እያሰቡ ፍርዱን ይቀበሉ ዘንድ በክርስቶስ የፍርድ ዙፋን ፊት እንደሚሰበሰቡ የሚያትተውን የቅዱሳት መጻሕፍትና የክርስቲያን ሊቃውንት ሐተታ በአጭር መዳሰስ ነበር። ይህንንም ከፍ ብለን በጻፍናቸው አንቀጾች ውስጥ ባጭሩ ለማሳየት ሞክረናል። ሌላኛው ርዕስ ደግሞ በክርስቶስ ሰው መሆን ዙሪያ የሚነሱ ተጨማሪ ጥያቄዎችን መዳሰስ ይሆናል። የመጀመሪያው ጥያቄ ወንጌል ስለ እርሱ የተናገራቸው የትህትና አገላለጾች ክርስቶስ ሰው ብቻ መሆኑን አያሳዩምን የሚል ጥያቄ ነው። ለክርስቲያኑ ሊቅ አቢብ አቡራይጣ ከቀረቡለት ጥያቄዎች መካከል ክርስቶስ እንደ ነቢያት አገልጋይ ቢሆን እንጂ አምላክ ከሆነ በወንጌል ለአገልጋይ እንጂ ለአምላክ የማይገቡ ንግግሮች ስለምን ተናገረ የሚል ይገኝበታል። ለዚህም ትችት በሙስሊሞቹ በዋናነት የሚጠቀሱት የወንጌል ጥቅሶች የሚከተሉት ናቸው። እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ የሚለው የዮሐንስ ወንጌል ምዕራፍ 20 ቁጥር 17 ያለው ጥቅስ፣ የምትወዱኝስ ብትሆኑ ከኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር የሚለው በዮሐንስ ወንጌል ምዕራፍ 14 ቁጥር 28 ያለው፣ ስለዛች ቀን ወይም ስለዛች ሰዓት ግን የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም የሚለው የማርቆስ ወንጌል ምዕራፍ 13 ቁጥር 32 እንዲሁም በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀላቸው ነው እንጂ እኔ የምሰጥ አይደለሁም የሚለው የማቴዎስ ወንጌል ምዕራፍ 20 ቁጥር 23 እንዲሁም ደግሞ በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ፣ ይህም አምላኬ አምላኬ ለምን ተውኸኝ ማለት ነው የሚለው የማቴዎስ ወንጌል ምዕራፍ 27 ቁጥር 46 ያሉ ኃይለ ቃላት ይጠቀሳሉ። ሀቢብ አቡራይጣ መልስ ሲሰጥም ሙስሊም ጠያቂዎችን የሚፈልጓቸውንና ይደግፉናል የሚሏቸውን ብቻ መርጦ በመጥቀስ ይተቻቸዋል። ቀጥሎም ጠቅለል ያለ መልስ በመስጠት ይጀምራል። እነዚህ ንግግሮች ክርስቶስ የሰውን ሰውነት ወስዶ እንደኛው ሰው በመሆኑ የተናገራቸው ናቸው። ቀድሞውንም ሰው የሆነው ሰው የሚያደርጉትንና ሰዎች የሚፈጽሙትን ሁሉ ከኃጢአት በቀር ማለት ነው ለማድረግ ይችል ዘንድ ነውና ይለናል። እርሱም ፍጹም አምላክና ፍጹም ሰው በመሆኑ በሁለቱም አንጻር ይናገራል። ክርስቶስ የተናገረው እነዚህን ብቻ ቢሆን ኑሮስ ትችታችሁ ትክክል በሆነ ነበር ይላል ሀቢብ አቡራይጣ። ነገር ግን ሌሎች አምላክነቱን የሚገልጹ ንግግሮች በመኖራቸው እና ይህንን ባለማስተዋላችሁ ስህተት ላይ ትወድቃላችሁ። ስለ ክርስቶስ ትክክለኛ እምነት ለመያዝ ሁለቱንም መቀበል ይገባልና ይለናል። ሀቢብ አቡራይጣ ይህንን ለማሳየት የሚወደውን ምሳሌ ይጠቅማል። ሰውን መዋቲ ወይም የሚሞት መሆኑን ሳንናገር መናገር የሚችል ነባቢ ብቻ ብለን ብንገልጸው ከመላእክት ከአጋንንት ወይም ከሌሎች መናገር ከሚችሉ ነገሮች ለይተን አልገለጽነውም። ነባቢነቱን ሳንናገር ስለ መዋቲነቱ ብቻ ብንናገር ደግሞ ከእንስሳት አንለየውም። ስለ ሰው በትክክል ተናገርን የሚባለው ሁለቱንም ስንናገር ነው ይለናል አቡራይጣ። የአቡራይጣ የክርስቶስን አምላክነት ለማሳየት የመረጣቸው የወንጌል ጥቅሶች የሚከተሉት ናቸው። ኢየሱስም አለ፣ አንተ ፊልጶስ ይህንን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴት ሳንተ አብን አሳየን ትላለህ? የሚለው በዮሐንስ ወንጌል ምዕራፍ 14 ቁጥር 9 ያለው ኃይለ ቃል እና የእግዚአብሔር ልጅ ነኝ ስላልሁ እናንተ አብ የቀደሰውን ወደ ዓለምም የላከውን ትሳደባላችሁ ትሉታላችሁን? እኔ የአባቴን ሥራ ባላደርግ እመኑኝ አትመኑኝም፣ ባደርግ ግን እኔን እንኳን ባታምኑ አብ በእኔ ላይ እንደሆነ እኔም በአብ እንደሆንኩ
ታውቁና ታስተውሉ ዘንድ ስራውን እመኑ ይላል በዮሐንስ ወንጌል ምዕራፍ 10 ቁጥር 36 እስከ 38 ያለው ኃይለ ቃል። ሌላኛው እኔና አብ አንድ ነን የሚለው በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ያለው ይህ አንድ ባህሪ ነን ብሎ ይተረጉመዋል። የሰው ልጅ ኢየሱስ ክርስቶስ የሰንበት ጌታ ነው የሚለው የማቴዎስ ወንጌል ምዕራፍ 12 ቁጥር 8 ያለው እንዲሁም እናንተ ሐዋርያቱ መምህርና ጌታ ትሉኛላችሁ እንዲሁ ነኝና መልካም ትላላችሁ ያለው በዮሐንስ ወንጌል ምዕራፍ 13 ቁጥር 13 ያለው እንዲሁም ደግሞ ኢየሱስም ቀረበና እንዲህ ብሎ ለሐዋርያቱ ነገራቸው ስልጣን ሁሉ በሰማይና በምድር ተሰጠኝ ተብሎ በማቴዎስ ወንጌል ምዕራፍ 28 ቁጥር 18 የተጠቀሰው እንዲሁም ደግሞ ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ ያለው አላቸው ያለው በዮሐንስ ወንጌል ምዕራፍ 8 ቁጥር 58 ያለው ኃይለ ቃል አምላክነቱን ይጠቅሳሉ። ሌላኛው ጥያቄ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ የሚለው አገላለጽ ነው። አቡ ራይጣ ሙስሊም ተከራካሪዎቹ የጠየቁትን የወንጌል ንባቦች ማብራራት ይጀምራል። ክርስቶስ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ማለቱ በወንጌል ተጽፏል። ነገር ግን በትክክል ለመረዳት ትርጉሙን በጥንቃቄ መመርመር እንደሚያስፈልግ ያስረዳል። ወደ አባታችሁ ሳይል ወደ አባታችን ሳይል ወደ አባቴና ወደ አባታችሁ ማለቱ የእግዚአብሔር አብ አባትነት ለእርሱና ለደቀ መዛሙርቱ የተለያየ መሆኑን ለማሳየት ነው። ለእርሱና ለደቀ መዛሙርቱ የተለያየ ትርጉም እንዳለው አመላካች ነው። ለእርሱ በቅድምና አብሮት የኖረ የባህሪ አባትነቱ ነው። ለደቀ መዛሙርት ግን ክርስቶስ ሰው ሆኖ በጸጋ ወንድሞቹ ስላደረጋቸውና ለሰው ልጆች በፍጥረት ከተሰጠው ከፍ ያለ ክብር የተነሳ ነው። እንደዚሁም ወደ አምላካችን ሳይል ወደ አምላኬና ወደ አምላካችሁ ማለቱ ከእግዚአብሔር ለሐዋርያት አምላካቸው የተባለው ፈጣሪያቸው በመሆኑ ሲሆን የእርሱ ግን ከሐዋርያት በተለየ የሰው ልጆችን ለማዳን ከእነርሱ አንዱ ሆኖ በመካከላቸው በመገኘቱ ነው። ታውራስ አቡ ቁራ ይህንን የመሰለ ሀተታ ያቀርባል። ከሙስሊም ተከራካሪዎቹ መካከል አንዱ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ የሚለውን የወንጌል ንባብ ጠቅሶ ክርስቶስ እንደ ሐዋርያቱ የእግዚአብሔር አገልጋይ እንጂ አምላክ አይደለም ብሎ ይከራከራል። በሐዋርያት ሥራ በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ያለውን ኃይለ ቃል በማንሳት በዚህ ጊዜ አቡ ቁራ የጥንታውያን የክርስትና መተርጉማንን መንገድ በመከተል ይመልስላቸዋል። ክርስቶስ ከፍጡራን አንዱ ቢሆንስ ኖሮ በጸሎት ሳይሆን በትእዛዝ ያደረጋቸውን ሙት ማንሳትን ጨምሮ ሌሎች ተአምራት ሁሉ አያደርግም ነበር በማለት ስለ ክርስቶስ ተአምራት በገጽ 244 እስከ 254 ያሉትን በመጥቀስ ይከራከራል። ወደ አባታችን ሳይል ወደ አባቴና ወደ አባታችሁ ማለቱም የእግዚአብሔር አባትነት ለእርሱ ለሐዋርያቱ ግን የጸጋ የሞገስ መሆኑን ሲያመለክት ነው። በዚህም የባህሪ ልጅነቱ ከብርሃን የተገኘ ብርሃን ከእግዚአብሔር የተገኘ እግዚአብሔር ይባላል። ወደ አምላኬና ወደ አምላካችሁ ማለቱም ፍጹም አምላክ ብቻ ሳይሆን ፍጹም ሰውም ከመሆኑ የተነሳ የተናገረው ነው። ወደ አምላኬና ወደ አምላካችሁ ማለቱ እርሱ በሰውነቱ አምላኬ ቢልም በመለኮቱ ግን አምላክ መሆኑን በማመልከት ራሱን ከእነርሱ ሲለይ ነው። በሰውነቱ እግዚአብሔርን አምላኬ ማለቱም የንጉሥ ልጅ ስለ ንጉሡ ሲናገር ጌታዬ እንዲል እንዲሁ ብሏል ብሎ እንደሚናገረው አይነት የክብር አጠራር እንጂ የተገኝነት አይደለም። ሰውነቱም ቢሆን ከመለኮቱ ጋር በመዋሃዱ የባህሪ ክብር ከብሯልና ክርስቶስ በተዋህዶ አንድ ከሆነ በኋላ በመለኮቱና በሰውነቱ ገዢና ተገዢ ተብሎ ሊከፈል አይችልምና ትርጉሙን በቀጥታ ወስዳችሁ ወይም ይዛችሁት ክርስቶስ አምላክ ያለው በተገኝነት ነው ካላችሁ ሐዋርያትም ወደ አባታችሁ ስለተባሉ ይህንን በቀጥታ ወስዳችሁ እግዚአብሔር ከባህሪው የወለዳቸው ልጆቹ ናቸው ማለት ይጠበቅባቸዋል በማለት ይገዳደራል አቡ ቁራ። በመቀጠልም ስለ ኢየሱስ ክርስቶስ የሚናገረውና አላህ ኢሳን ለሰዎች እኔን እና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃልን ብሎ እንደጠየቀው የሚናገረውን ጥቅስ በማንሳት እኔን አምላክ አድርጋችሁ ያዙ የሚል እንጂ እናቴን አምላክ አድርጋችሁ ያዙ የሚል በክርስቶስ ትምህርት ውስጥ እንደሌለ ተናግሮ ጥያቄውን ወደ ሙስሊሙ ያዞረዋል። እግዚአብሔርም ይህን የጠየቀው መልሱን ስለማያውቅ ነውን በማለትም ይጠይቃል። ተጠያቂው አዎን ስለማያውቅ ነው ብሎ ቢመልስ እግዚአብሔርን ፍጡር ማድረግ ነውና ክህደት ነው። ሙስሊሙም እግዚአብሔርን የጠየቀው መልሱን ሌሎች ሰዎች እንዲሰሙት እንጂ እርሱ ስለማያውቅ አይደለም በማለት ይመልሳል።
የአቡ ቁርአን ዓላማ በመጽሐፍ ቅዱስም በቁርአንም ትርጉም የሚያስፈልጋቸውና በቀጥታ ከተወሰዱ ለስህተት የሚዳርጉ ጥቅሶች መኖራቸውን ለማሳየት ነው። ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ የሚለው የኢየሱስ ክርስቶስ ንግግርም ከነዚህ በጥንቃቄ መተርጎም ካለባቸው ጥቅሶች መካከል አንዱ ነው በማለት ሐተታውን ያጠቃልላል። ሌላኛው ጥያቄ ደግሞ ከኔ አብ ይበልጣልና የሚለው አነጋገር ነው። አቡ ራይጣ ከኔ አብ ይበልጣልና የሚለውን የወንጌል ንባብ አብራርቷል። አንድ ነገር ከሌላ ነገር ሊበልጥባቸው የሚችሉ ምክንያቶችም ይጠቅሳቸዋል። የመጀመሪያው በባህሪ መበላለጥ ነው። ለምሳሌ ሰው ከሌሎች እንስሳት በባህሪ ይበልጣል፣ የሰው ባህሪ ከእንስሳት የከበረ ነውና ይለናል። አቡ ራይጣ ወልድ አብ ከኔ ይበልጣል ያለው በባህሪ መበላለጥ እንዳልሆነ ለማሳየት እኔና አብ አንድ ነን የሚለውን ቀድሞ የጠቀስነውን ሌላ የወንጌልን ጥቅስ ማስረጃ አድርጎ ያቀርባል። ሁለተኛው በተፈላጊነት ነው። በተፈላጊነትና በስልጣን መበላለጥ ነው። ይህ ንጉሥ ከሚመራቸው ሰዎች እንደሚበልጠው ያለ መበላለጥ ነው። ወልድ አብ ከኔ ይበልጣል ያለው በዚህ አይነት መበላለጥ እንዳልሆነ ለማሳየት አሁንም ሌላ የወንጌል ጥቅስ ይጠቅሳልና ማለት ነው። ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳን አይፈርድም፣ ወልድን የማያከብር የላከውን አብን አያከብርምና ተብሎ በዮሐንስ ወንጌል ምዕራፍ 5 ቁጥር 23 እንደተጻፈው። አቡ ራይጣ ያቀረበውና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትርጓሜ መጻሕፍት ትርጉማቸው ተቀባይነት ያገኙላቸው ሌሎች አባቶች ቅዱስ ቄርሎስና አውግስጢኖስን ጨምሮ ማለት ነው እንዳብራሩት ይህ ንግግር ክርስቶስ ስለ ሰውነቱ ትሕትና የተናገረው ነው። ወልድ ስለ ዓለም መዳን ሰው ሆኖ መከራና ሞትን በመቀበሉ ከእግዚአብሔር አብና ከመንፈስ ቅዱስ ብቻ ሳይሆን ከመላእክት እንኳን አንሶ ነበር። መላእክት በባህሪያቸው ሞት የለባቸውምና በማለት ያብራራል። ሌላኛው ጥያቄ ለዛች ቀን ልጅም ቢሆን ከአባት በቀር የሚያውቅ የለም የሚለው አነጋገር ምን ማለት ነው ተብሎ የተነሳው ነው። አቡ ራይጣ ለዛች ቀን ወይም ለዛች ሰዓት የፍርድ ቀን ማለት ነው። ግን የሰማይ መላእክትም ቢሆኑ ልጁም ቢሆን ከአባት በቀር የሚያውቅ የለም ለሚለው ጥቅስ ረቂቅ ያለ ማብራሪያ ይሰጣል። እግዚአብሔር ከትልቁ ፍቅሩ የተነሳ ለሰው ልጆች የሚጠቅም ከሆነ ምንም አይደብቅም፣ የሚጎዳ ከሆነ ደግሞ ምንም አይናገርም። ከእርሱ ዘንድ ትሕትናና ቢጠይቀውም እንኳ ሩህሩሁ እግዚአብሔር ይህ ዕውቀት ለጠያቂዎቹ ለደቀ መዛሙርቱና ለተከታዮቻቸው እንደማይጠቅም ይልቁንም በእጅጉ እንደሚጎዳቸው ስለሚያውቅ ይደብቃቸው ዘንድና ተጨማሪ የማወቅ ግፊታቸውን ያቆሙ ዘንድ ይህንን ዕውቀት ወደ አባቱ ሰቀለውም ይላል። በመሆኑም ክርስቶስ ሰዓቲቱን የማያውቃት ሆኖ ሳይሆን በቸርነቱ ሰው ስለሆነ የማይጠቅማቸውን ዕውቀት እንዳይጠይቁ ወይም ከእንሱ እንዳይፈልጉ ከቸርነቱ የተነሳ በዚህ አለማወቅ ከእነርሱ ጋር አንድ ሆነ ይለናል አቡ ራይጣ። እያወቀ አላውቅም ማለት ማታለል ወይም መዋሸት አይሆንምን የሚል ጥያቄ ራሱ አንስቶ መልስ ይሰጥበታል። አቡ ራይጣ ሁሉም ነገር የሚበየነው ከመነሻው አንጻር መሆኑን በመጠቆም ማታለል ሁለት መነሻዎች እንዳሉት ይጠቅሳል። ለራስ ጥቅም ለማግኘት ወይም ጉዳትን ከራስ ለማራቅ ከነዚህ ምክንያቶች ውጪ ለራሳቸው ጥቅም ብሎ ይህንን ዕውቀት ከማወቅ ስለከለከላቸው ይህ ማታለል እንደማይባል ሊቁ ያስረዳል። ክርስቶስ ቀኒቱን የደበቃት ለራሱ ጥቅም ወይም በሌላው አካል ትእዛዝ ተገዶ ወይም በዚህ ምክንያት በእርሱ ላይ የሚደርስ ጉዳት ቢሆን ኑሮ ማታለል ይሆን ነበር። ይህ ሁሉ በእርሱ ዘንድ ስለሌለ ማታለል ሊሆን አይችልም ይለናል። ሰውን ከማይጠቅመው ዕውቀት መከልከል ማታለል ሊሆን አይችልም። ማታለል አሉታዊ ትርጉም ያለው ሲሆን የክርስቶስ ንግግር ግን ለሰሚዎቹ የሚጠቅም አዎንታዊ ንግግር ነውና ለዚህ ማሳያ የሚሆኑ ጥቅሶችን ከቁርአን ጭምር ይጠቅሳል። በእስልምና አስተምህሮ አላህ ዕውቀቱ ፍጹም ቢሆንም ለሙሴ እንዲህ ብሎ በጥርጥር መንገድ ተናግሯል። ወደ ፈርዖን ሂዱ፣ እርሱ ወሰን አልፏልና ለእርሱ ልዝብ ቃል ተናገሩት፣ ምናልባትም ይገሰጥ ወይም ይፈራ ዘንድ በእናንተና በእነዚያ ከእነርሱ ጋር በተጣላችሁ ሰዎች መካከል አላህ ምናልባትም መፋቀር እንዲያደርግ ይችላል ተብሎ በቁርአን ምዕራፍ 20 ቁጥር 44 እንዲሁም በቁርአን ምዕራፍ 60 ቁጥር 7 የተጻፉትን ጥቅሶች በመጥቀስ ይከራከራል። አላህም የመርየም ልጅ ኢሳ ሆይ አንተ ለሰዎች እኔንና እናቴን ከአላህ ሌላ ሁለት አምላክ አድርጋችሁ ያዙ ብለሃልን በሚለው ጊዜ በቁርአን ምዕራፍ 5 ቁጥር 116 ላይ ማለት ነው። እነዚህ ንግግሮች
እኛ ሰዎች እንናገራቸው ጥርጥርን ወይም መደበቅን ያመለክታሉ። እግዚአብሔር ግን ለሰሚዎቹ በሚጠቅሙ ሌሎች ምክንያቶች ሌሎችን ለማስረዳት፣ ለተግሳጽ ወዘተ ይናገራቸዋል። የክርስቶስ ሰዓቷን ያለማወቅ ንግግርም በዚሁ አንጻር የተነገረና በዚህ አንጻር መተርጎም ያለበት ነው ይላል አቡራይጣ። ይህንን ማብራሪያውን ሲያጠናክር ይህ ዕውቀት ለእኛ ስለማይጠቅም ሰወረው እንጂ ራሱ ለፍርድ የሚመጣ ሆኖ ሳለ የመምጣቱን ምልክቶች ሁሉ ተናግሮ ሳለ የሚመጣበትን ሰዓት እንዴት አያውቅም ብሎ ይጠይቃል። በሉቃስ ወንጌል ምዕራፍ 22 ቁጥር 31 ላይ ያለውን በመጥቀስ የኢትዮጵያ ቤተክርስቲያን ትርጓሜ ይህ ጥቅስ ክርስቶስ አላዋቂ ሥጋን መዋሃዱን የሚያጠይቅ እንደሆነ ያትታል። በመጨረሻም እርሱ ለእነርሱ የማይጠቅማቸውን ነገር ላለመናገር ብሎ በእርሱ ዘንድ ያለ ዕውቀትን እንኳ ከራሱ እንዳራቀ አገልጋዮቹም በእርሱ ዘንድ የሌሉ አለማወቅንና ውሸትን በክርስቶስ ዘንድ ከሚያስጠጉ ዕውቀቶች ራሳቸውን እንዲያርቁ ይመክራል። ሌላኛው ጥያቄ ደግሞ በቀኝና በግራ መቀመጥ ግን እኔ የምሰጥ አይደለሁም የሚለው አነጋገር ምን ማለት ነው የሚለው ነው። ይህ መልስ ከሐዋርያት መካከል ሁለቱ የዘብዴዎስ ልጆች ከእናታቸው ጋር ሆነው አንዱ በቀኝ አንዱም በግራው በመንግስቱ እንዲቀመጡ ክርስቶስን ስለለመኑት ልመና የሰጣቸው መልስ ሲሆን በሙስሊም ተቺዎች ዘንድ ክርስቶስ አምላክ ላለመሆኑ ማሳያ ተደርጎ ይቀርባል። አቡራይጣ ይህ መልስ የተግሳጽ መልስ እንደሆነ ያስረዳል። ኢየሱስ ክርስቶስ ለሁለቱ ሐዋርያት ይህንን ክብር እንደሚሰጣቸው ቀድሞ ቃል ገብቶላቸው ሳለ እነዚህ ሁለቱ ብቻ በተለየ ሁኔታ በመጠየቃቸው መከልከላቸውን ሌላ የወንጌል ጥቅስ በመጥቀስ ይጠቁማል። በዛን ጊዜ ጴጥሮስ መልሶ እነሆ እኛ ሁሉን ትተን ተከተልንህ፣ እንኪያስ ምን እናገኝ ይሆን አለው። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ ተብሎ በማቴዎስ ወንጌል ምዕራፍ 19 ቁጥር 27 እስከ 28 ተነግሯል። እኔ የምሰጥ አይደለሁም ብሎ መመለሱ ቀድሞ ከሌሎች ሐዋርያት ጋር እንደምሰጣችሁ ብነግራችሁ ስላላመናችሁ ወይም ስላላመናችሁ ይልቁንም በመቀኝነት ለብቻችሁ ማግኘት ስለፈለጋችሁ ይህንን የሚሰጣችሁ የራሳችሁ እምነትና መልካም ምግባር ነው። በእኔ በኩል ከሌሎች ጋር ተሰጥቷችኋል። የቀረው የራሳችሁን እምነትና ምግባር ማስተካከልና ለበለጠ ክብር መብቃት ነው። ሁለታችሁ ከሌሎቹ የተለየ ክብር ከፈለጋችሁ ከእነርሱ የሚበልጥ መልካም ምግባር ስሩ። ይህንን በመልካም ምግባር ተሽላችሁ በመገኘት እንጂ በተለየ ሁኔታ በመጠየቅ አታገኙትም እያላቸው ነው። ይህ መልስ እነዚህን ሁለቱን ብቻ ሳይሆን ሌሎችንም 10ሩንም ሐዋርያትም በእነዚህ ላይ ከማጉረምረም እና ወደ እርስ በርስ ጥላቻ ከመሄድ አድኗቸዋል ይለናል ሀቢብ አቡራይጣ። ሌላኛው ጥያቄ ደግሞ አምላኬ ስለምን ተውኸኝ የሚለው ነው። ኢየሱስ ክርስቶስ በመስቀል ላይ ያሰማው አምላኬ ለምን ተውኸኝ የሚለው ጩኸት ሌላው የተዋስኦ ርዕስ ነበር። ሙስሊም ተቺዎች በመስቀል ላይ እንዲህ ብሎ የሚጸልይ አካል ፍጡር እንጂ ፈጣሪ ሊሆን አይችልም፣ ይህ በጽኑ ችግር ውስጥ ያለ ፍጡር ለፈጣሪው የሚያቀርበው ልመና ነው በማለት ይከራከራሉ። ክርስቲያን ሊቃውንት ደግሞ ይህንን የመስቀል ላይ የክርስቶስ ንግግር ከራሱ ከክርስቶስ አንጻር፣ ከሰው ልጆች አንጻር እና ከአይሁድ አንጻር አብራርተውታል። የመጀመሪያው መልስ በአቡራይጣ የተሰጠው ማብራሪያ ነው። አቡራይጣ የጥንት ቤተክርስቲያንን የትርጓሜ ባህል በመከተል ይህ የክርስቶስ ጩኸት እርሱ ፍጹም አምላክ ብቻ ሳይሆን ፍጹም ሰው መሆኑን የሚያሳይ ነው። ጻድቅ ሰው ሆኖ ይህንን አይነት ወደ ሞት የሚወስድ ጽኑ መከራ ሲቀበል እንዲህ ያለ ጸሎት የሚያቀርብ የለምና ይለናል። በዚህ ልመናው ከኃጢአት በቀር የሰው ልጆች ስሜት የሚሰማው ፍጹም ሰው የሆነ አምላክ መሆኑን ያሳያል። እንደ ሰውነቱ እንደበላ እንደጠጣ እንደደከመ ሁሉ በመከራው ሰዓትም መጸለይ ሰውነቱ ምትሃት ያልሆነ እንደሆነ እንደ ማንኛውም ሰው ሞትን የሚሰቀቅ እውነተኛ ሰውነት ለመሆኑ ማሳያ ነው። ሌላው ማብራሪያ ከላይ ካቀረብነው ጋር የሚዛመድ ነው። ክርስቶስ ዳግማዊ አዳም በመሆኑ ሰው ብቻ ሳይሆን የሰው ልጆችን የሚወክልም ነው። ደራሲው በስም የማይታወቀውና ሊቃውንቱ ሱማ ቴዎሎጂያ አረቢካ እያሉ የሚጠሩት የ9ኛው መቶ ክፍለ ዘመን ድርሳን ይህ ጸሎት ክርስቶስ ለራሱ ሳይሆን በኃጢአት ምክንያት ከእግዚአብሔር ተለይቶ የነበረውን የሰው ዘር በሙሉ ወክሎ ያቀረበው ነው ይለናል። በስም ያልታወቀው ደራሲ በመስቀል ላይ ይህንን ጩኸት ያሰማው ክርስቶስ ማቅ ለብሶና በንጉሱ ላይ ካመፀ ሕዝብ ጋር በመቆም እነርሱን ወክሎ በንጉሱ ፊት በመቆም ጌታዬ እስከ መቼ ፊትህን ከኔ ትመልሳለህ ብሎ የሚለምንን
እርሱ ግን ለአባቱ ፍጹም ታማኝ የሆነ ንጉሥን ልጅን ይመስላል ይለናል። በመጨረሻም ከአይሁድ አንጻር የተሰጠውን ረቂቅ የአቡራይጣ ማብራሪያ እንመልከት። አቡራይጣ ክርስቶስ እስከ መስቀል ሞት ደርሶ የተቀበለው መከራ በፈቃዱ የተቀበለው እንጂ በሰይጣን እና በአይሁድ ተገዶ ያለ ፈቃዱ የተቀበለው አይደለም ይላል። ይህንን የሚያሳዩ የወንጌል ጥቅሶችንም ይጠቅሳል። በማቴዎስ ወንጌል ምዕራፍ 16 ቁጥር 21 እስከ 23፣ በማቴዎስ ወንጌል ምዕራፍ 12 ቁጥር 39 እስከ 40 ያሉትን በማምጣት ነገር ግን ክርስቶስ በለበሰው ሰውነት የተቀበለውን መከራና ሞት የሰውን ልጆች ለማዳን ሲል በፈቃዱ ቢቀበለውም ሰይጣንና አይሁድ በእርሱ ላይ ያደረጓቸውን ክፉ ሥራዎች ያደርጉ ዘንድ ተስማምቷል ማለት አይደለም። ከእነርሱ የመጣውን መከራ በፈቃዱ ቢቀበልም እርሱንና ተልእኮውን ከምድረ ገጽ የማጥፋት ዓላማና ተግባር ግን የሚፈቅድም አይደለም። ይህ አምላኬ አምላኬ ለምን ተውኸኝ የሚለው ጩኸት ሰይጣንና አይሁድ በእርሱ ላይ ካደረጓቸው ክፉ ተግባራት ጋር የማይስማማ መሆኑን ለማዳኘት በእግዚአብሔርና በተሰበሰቡት ሰዎች ፊት የተናገረው ነው በማለት ያስረዳል። አቡራይጣ የጠቀሳቸው የክርስቶስ መከራውን በፈቃዱ እንደተቀበለ የሚያሳዩ የወንጌል ንግግሮች የሚከተሉት ናቸው። ከዛን ቀን ጀምሮ ኢየሱስም ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ወስዶ አይሆንብህ ጌታ ሆይ፣ ይህ ከቶ አይድረስብህ ብሎ ሊገስጸው ጀመረ። እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላ ሂድ፣ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው ይለናል በማቴዎስ ወንጌል ምዕራፍ 16 ቁጥር 21 እስከ 23። ሌላኛውም 12ቱንም ወደ እርሱ አቅርቦ እንዲህ አላቸው፣ እነሆ ወደ ኢየሩሳሌም እንወጣለን፣ ስለ ሰው ልጆችም በነቢያት የተጻፈው ሁሉ ይፈጸማል። ለአሕዛብ አሳልፈው ይሰጡታልና ይዘባበቱማል፣ ያንገላቱትማል፣ ይተፉባትማል፣ ከገረፉትም በኋላ ይገድሉትማል፣ በሦስተኛው ቀን ይነሳል ተብሎ በሉቃስ ወንጌል ምዕራፍ 18 ቁጥር 31 እስከ 33 የተጻፈውን ኃይለ ቃል በማንሳት ነገር ግን ሰይጣንና አይሁድ በክርስቶስ ላይ ሊያደርጉ ወይም ያደረጉት በኃጢአት የሚጠየቁበት በደል እንደሆነ ለማሳየት የተናገራቸው ንግግሮች አሉ። ይህ ጸሎት ከእነዚህ አንዱ ነው። ይህ ባይሆንስ ሰይጣንና አይሁድ የፈጸምነው ፈቃዱን ነው፣ በስራችን ተስማምቶ ዝም አለ እንጂ ከጥፋታችን ከአጠፋነው ጥፋት እንድንመለስ የምናደርገው በደል መሆኑን አልነገረንም የሚል ምክንያት ባቀረቡ ነበር። ክርስቶስ በሰማይና በምድር ፊት ይህንን ከመናገሩ እንዲህ አይነት ምክንያት ማቅረብ የማይችሉ አድርጓቸዋል በማለት ረቂቅ ሐሳብ ያቀርባል። ሌላኛው ጥያቄ ደግሞ ክርስቶስ በወንጌል ስለ ራሱ ሲጠየቅ እግዚአብሔር ነኝ ብሎ ለምን አልተናገረም የሚለው ትችት ነው። ይህ ትችታዊ ጥያቄ በኒኮላስ ዘኩሳ ድርሳን ውስጥ የቀረበ ነው። አይሁድ ሰው ስትሆን ራስህም አምላክ ስላደረግ ትሳደባለህ ባሉት ጊዜ አሁን አምላክ ነኝና ለምን አላለም? ይህንን ያላለውም አምላክ ባይሆን ነው የሚል ትችትም በሙስሊሞቹ ይቀርባል። በዮሐንስ ወንጌል ምዕራፍ 10 ቁጥር 33 እስከ 38 ኒኮላስ ዘኩሳ መልስ ሲሰጥም አይሁድ እግዚአብሔር እያሉ የሚጠሩትን ክርስቶስ አብ እያለ ይጠራው እንደነበር ወንጌልን በመጥቀስ ያስረዳል። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው ይለናል በዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ። ስለዚህ ክርስቶስ ራሱን እግዚአብሔር ነኝ ቢል በአይሁድ አረዳድ መሰረት አብ ነኝ እንደማለት ስለሆነ ትክክል አይሆንም ነበር። ነገር ግን አይሁድ እግዚአብሔር የሚሉትን እርሱ አባቴ በማለት የአብ መለኮታዊ ልጅ በዚህም አምላክ መሆኑን እነርሱ በያዙት የተሳሳተ አረዳድ ሳይሆን በትክክለኛው መንገድ ነግሯቸዋል። ክርስቶስ አምላክ የሚባለው የአብ ልጅ ስለሆነ ነውና በቁርአን ኢየሱስ ክርስቶስ ራሱን እግዚአብሔር አድርጎ እንዳላስተማረ መነገሩም በጥንቆቆች ዘንድ በዚህ የወንጌል ብርሃናዊና ቀጥታ መንገድ ተቃንቶ ሊተረጎም ይገባዋል ይለናል ኒኮላስ ዘኩሳ። ሌላኛው ጥያቄ ደግሞ ወልድ ሰው ሲሆን አብና መንፈስ ቅዱስ እንዴት ሰው አልሆኑም የሚለው ጥያቄ ነው። ይህ ጥያቄ ሥላሴ በባህሪ አንድ ናቸው ካላችሁ ወልድ ሰው ሲሆን አብና መንፈስ ቅዱስ እንዴት ሰው አልሆኑም? ሰው በሆነው ወልድ ህላዌ ውስጥ ፍጹም መለኮት አለና የሚል ነው። አማር አልበስሪ ለዚህ ረቂቅ ጥያቄ መልስ ለመስጠት የተለመደውን የፀሐይ ምሳሌ ያነሳል። የፀሐይ ጨረር ከፀሐይ ሳይለይ ወደ ምድር ደርሶ ለፍጥረታት ሙቀትን ይሰጣል። ነገር ግን ፀሐይ ከጨረሩ ጋር አንድነት ቢኖረውም ወደ ምድር አይደርስም። እነዚህም በአብ በወልድና በመንፈስ ቅዱስ ዘንድ የባህሪ አንድነት ቢኖርም የሰውን ሰውነት ለብሶ ሰው የሆነው ወልድ በተለየ አካሉ ነው።
ሰው የመሆን ስራው የተዋህደውን ሰውነት ከድንግል ማርያም ሰውነት መፍጠር፣ ድንግል ማርያምን አምላክ በማኅፀኗ ያድር ዘንድ ለማጽናትና ለመቀደስ የሦስቱም የጋራ ስራ ሲሆን ይህንን ሥጋ ለብሶ ሰው የሆነው ግን ወልድ በተለየ አካሉ ነው። ከዚህ ጋር ተያይዞ የሚነሳው ሌላው ጥያቄ ወልድ ብቻ ለምን ሰው ሆነ? አብ ወይም መንፈስ ቅዱስ ለምን ሰው አልሆኑም የሚል ነው። ከክርስቲያኑ ሊቃውንት የተሰጠው መልስ ከአካል ግብራት ወይም ኩነታት ጋር የተያያዘ ነው። ከአብና ከመንፈስ ቅዱስ ይልቅ ወልድ ሰው ቢሆን የተመቸ ነው። ቀድሞም የመወለድ አካላዊ ግብር በእርሱ ዘንድ ስላለ ሰው ሆኖ መወለድ ለእርሱ ይስማማዋልና የሚል ነው። አብ ሰው ሆኖ ከድንግል ማርያም ቢወለድ ግን ከአባትነት ግብር ይልቅ ወጥቶ ልጅ መባልን ያመጣል። ለመንፈስ ቅዱስ ሰራጺ ብቻ ሳይሆን ልጅም መባልን ያመጣል። ይህ ዘላለማዊ የሥላሴ ሕልውና ውስጥ የሌለ የግብራት መቀያየርን ስለሚያመጣ ሰው ሆኖ መወለድ የሚስማማው ቀድሞም በአካል ግብሩ ልጅ ስለሆነው ለዘላለማዊው የእግዚአብሔር ቃል ወልድ ነውና። ሌላኛው ጥያቄ ደግሞ ክርስቶስ በፈቃዱ ከሞተ ወይም በፈቃዱ ሞተ ከተባለ ያስገደሉት አይሁድና ሰይጣን ምን አጠፉ? ከፈቃዱ ውጪ ምን ፈጸሙለት? የሚል ጥያቄ ነው። ሙስሊም ተቺዎች ክርስቶስ መከራንና ሞትን የተቀበለው ተገዶ ወይም ራሱን ከዚህ ማዳን ሳይችል ቀርቶ ሳይሆን ዓለምን ከኃጢአት ሞትና ከዲያብሎስ ባርነት ለማዳን በፈቃዱ የተቀበለው ነው ካላችሁ ይላሉ። ካላችሁ የዲያብሎስና የአይሁድ ጥፋታቸው ምንድን ነው? ፈቃዱን አስፈጸሙ እንጂ ምን አደረጉ? በዚህም ሊሸለሙ ይገባቸዋል እንጂ ይቀጣሉን? የሚል ጥያቄም ያነሳሉ። ክርስቲያን ሊቃውንቶች ደግሞ በበኩላቸው አይሁድና ሰይጣን በክርስቶስ ላይ ያደረጉትን የክፋት ተግባር እርሱ በፈቃዱ ከተቀበለው መከራ፣ መስቀልና ሞት ይለያሉ። እነዚህ መከራዎች ሰይጣንና አይሁድ ሲያደርጓቸውና ክርስቶስ ሲቀበላቸው ዓላማዎቻቸው የተለያዩ ናቸው። ሰይጣንና አይሁድ ዓላማቸው ክርስቶስንና መልካም አስተምህሮውን ከምድረ ገጽ ማጥፋት ነው። ክርስቶስ ግን መከራዎቹንና ሞቱን የተቀበላቸው የሰው ልጆች ቤዛ መስዋዕት በመሆን ለማዳንና ሞትን አሸንፎ የዘላለም ሕይወትን ለመስጠት ነው። በመሆኑም ሰይጣንና አይሁድ በክርስቶስ ላይ ባደረጓቸው ክፉ ነገሮች ሁሉ ዓላማቸው እርሱን የማጥፋት በመሆኑ በንስሐ ያልተመለሱት ከቅጣት አያመልጡም በማለት ይመልሳሉ። ተወራስ አቡቁራ በከሊፋ አልመሙን አደባባይ ከሙስሊም ሊቃውንት ጋር ባደረገው ተዋሶ የተለያዩ ሁለት ምሳሌዎችን ተጠቅሞ አስረድቷቸዋል። ከአቡቁራህ ጋር ከተከራከሩ ሙስሊሞች አንዱ አቡቁራህን እንዲህ ብሎ ጠየቀው። አይሁድ ክርስቶስን የሰቀሉት በፈቃዱ ነው ወይስ ያለ ፈቃዱ ነው ይለናል። ቀጥሎም ፈልጎ በፈቃዱ የተሰቀለ ከሆነ በአይሁድ ፍርድ እንደሌለባቸው፣ ያለ ፈቃዱ ከሆነ ደግሞ የክርስቲያኖች አምላክ ክርስቶስ ደግሞ ደካማ እንደሆነ ይናገራል። አቡቁራህም በምሳሌ ለማስረዳት ፈልጎ ጥያቄውን በጥያቄ ይመልሳል። እኛ ክርስቲያኖች በአላህ ላይ ክፉ ተናግረናልን ይለናል። ሙስሊም ጠያቂም አዎ ክፉ ተናግራችኋል በማለት ይመልሳል። በዚህ ጊዜ አቡቁራህ ሌላ ጥያቄ ያመጣል። አሁን እግዚአብሔርን መሳደብ የተባለው እግዚአብሔር አንድነትና ሶስትነት አለው፣ ክርስቶስ ሰው ሆኗል፣ ተሰቅሏል፣ ሞቷል ብሎ ማስተማር ነው። በቁርአን ምዕራፍ 4 ቁጥር 50፣ ምዕራፍ 5 ቁጥር 103፣ ምዕራፍ 10 ቁጥር 60፣ ቁጥር 69፣ ምዕራፍ 16 ቁጥር 116 ያሉ ኃይለ ቃላት ማለት ነው። እኛ ክርስቲያኖች በአላህ ላይ ክፉ የተናገርነው አላህ ፈቅዶ ነው ወይስ ያለ ፈቃዱ ነው? ፈቅዶ ከሆነ ተጠያቂነት የለብንም። ያለ ፈቃዱ ከሆነ ደግሞ ወደ እውነተኛው እምነት ሊመራን ባለመቻሉ ደካማ አምላክ ነው በማለት ነው ይላሉ። በአላህ የሚቀናው ሰው ቅኑ እርሱ ብቻ ነው፣ የሚያጠመውንም ሰው ለእርሱ አቅኝን ረዳት አታገኝለትም የሚለውን የሱራህ ምዕራፍ 18 ቁጥር 17 ያለውን ኃይለ ቃል በማንሳት ይህ ከላይ ያቀረብነው አመክንያዊ ምሳሌ በአቡራይጣ ድርሳን ውስጥም ይገኛል። የአቡራይጣ ሐሳብ ተጨማሪ ጥያቄውን ይመልሳል። ይህንን ምሳሌ የሚሰሙ ሙስሊሞችም በእግዚአብሔር ላይ ክፉ መናገርና እግዚአብሔርን መስቀልና መግደል ይለያያሉ፣ ምሳሌው ትክክለኛ አይደለም፣ ሰዎች በእግዚአብሔር ላይ ክፉ ቢናገሩም ሊጎዱት አይችሉምና የሚል ትችት በምሳሌው ላይ እንደሚያቀርቡ ይናገራል። አቡራይጣ መልስ ሲሰጥም ምንም እንኳን ክፉ መናገራቸው እግዚአብሔርን ባይነካውም በክፉ ሐሳብ ተነሳስተው ይህንን በማድረጋቸው ከቅጣት እንደማያመልጡ ይጠቁማል። ቀጥሎም የእግዚአብሔር የባህሪ ልጅ ኢየሱስ ክርስቶስ ተሰቀለ፣ ሞተ ሲባልም ለከበረው ዓለምን የማዳን ዓላማ በለበሰው ሰውነት የተቀበለውን ለመናገር እንጂ በመለኮቱ መከራና ሞት ሊነካው አይችልም። እርሱ በመለኮቱ ከዚህ ሁሉ በላይ ነውና በእግዚአብሔር ላይ ክፉ መናገር፣ ስቃይ፣ ሞትና መሰል ደካሞች ሁሉም እግዚአብሔርን ሊነኩት አይችሉም። በባህሪው ከነዚህ ሁሉ ክፉ የለምና ከፍ ያለ የለምና ይለናል። ስቃይና መከራ ግን አድራጊዎቹ ባሰቡት ዓላማ ሳይሆን እርሱ ፈቅዶ ሰው በሆነበት የከበረ ዓላማ
ምክንያት በለበሰው ሰውነት ተቀብሎታል በማለት ያብራራላቸዋል። ወደ አቡቁራ ሌላ ምሳሌያዊ ሀተታ እንመለስ። አቡቁራ ሙስሊም ተከራካሪዎቹን ሌላ ጥያቄ ይጠይቃል። ስለ እግዚአብሔር ብላችሁ ቅዱስ ጦርነት ወይም ጅሃድ አድርጋችሁ ባዛንታይንን ለመውረር ብትነሱ ወደ ገነት እንደሚያደርሳችሁ አታምኑምን? ይላቸዋል። በባዛንታይን በዘመኑ በክርስቲያን ንጉሥ የምትመራ የክርስትና ማዕከል የነበረች ግዛት በመሆኗ በዚህ ተዋጽኦ ውስጥ በዚህ መልኩ መነሳቷ ቀደም ብሎ ጀምሮ የሙስሊም ጂሃዲስቶች ኢላማ እንደነበረች ያመለክታል ማለት ነው። ከሙስሊም ተከራካሪዎች አንዱ አልአሺሚ ይመልሳል። እንደሚያደርሰን እናምናለን ይላል። አቡቁራ ጥያቄውን ይቀጥላል። አንተ ወንድምህና አጎትህ የማያምኑትን ግዛቶች ለመውረር ብትሄዱና ከማያምኑት አንዱ መጥቶ ወንድምህን ለሞት እስኪቃረብ ድረስ ቢደበድበው አንተም ይህንን ሰው በመበደል ወይም በመበቀል አቅም ቢኖርህ ስለ ወንድምህ ትበቀላለህን? አልአሺሚ አዎ እበቀላለሁ በማለት በአዎንታ ይመልሳል። አቡቁራም ይጠይቃል። ወንድምህ ከሞት ገነት ገባለሁ ብሎ አምኖና ፈልጎ በመሄዱ ለመግደል የሞከረው ሰው ውለታ አልዋለለትምን? ይህ የማያምን ሰው ወንድምህን ገድሎ ወደ ገነት በመሸኘቱ ለወንድምህ ገነት መግባት ምክንያት ሆኗልና የወንድምህን ፍላጎት ለማሳካት የሞከረን ሰው ለምን ትገድለዋለህ? አልአሺሚ ለትንሽ ሰዓታት ቆም ብሎ ካሰበ በኋላ እንዲህ ሲል ይመልሳል። ይህ የማያምን ሰው ወንድሜን ከመግደል ሌላ ዓላማ አልነበረውም። ግድያውን የሞከረው የወንድሜን ጥፋት ፈልጎ እንጂ ገነት መግባቱን ፈልጎ አይደለም። እኔም በወንድሜ ላይ እንዳደረገበት እመልስለታለሁ ይላል አልአሺሚ። አቡቁራም ይመልሳል። ይህንን አሁን አስተውልም። አይሁድ ጌታ ክርስቶስን ሲሰቅሉት ስሙንና መታሰቢያውን ከዓለም ለማጥፋት ፈልገው እንጂ ከእርሱ ፈቃድ ጋር ለመስማማት እና የነቢያትን ትንቢት ለመፈጸም ፈልገው አልሰቀሉትም። እርሱም ክርስቶስም እንደ ሐሳባቸው ይፈርድባቸዋል ይከፍላቸዋልም ብሎ ይመልስለታል። ቀደም ብለን እንደጠቆምነው አምላኬ አምላኬ ለምን ተውኸኝ የሚለው የክርስቶስ የመስቀል ላይ ጩኸትም ይህንን በሰይጣንና በአይሁድ የተደረገበትን የግፍ ተግባር መቃወሙን ወይም ምሬቱን የሚገልጽ ጩኸት እንደሆነ፣ ይህም በፍርድ ቀን በዳዮቹን እርሱ ራሱ ሰቃዮቹንና ሞቱን አልተቃወመም፣ በፈቃዱ ስለ ሞተኛ በደል የለብንም የሚል ምክንያት እንደሚያሳጣቸው የሚያስረዳ ሀተታ አቡራይጣን በመሳሰሉ ክርስቲያን ሊቃውንት ተሰጥቷቸዋል። ሌላኛው ጥያቄ 3 መዓልትና 3 ሌሊት በመቃብር። ኢየሱስ ክርስቶስ ቀድሞ ስለ ሞቱና ትንሣኤው ሲናገር 3 ቀንና 3 ሌሊት በመቃብር እንደሚቆይ ተናግሯል። ዮናስ በአሳ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ ውስጥ 3 ቀንና 3 ሌሊት ይኖራል ብሎ በማቴዎስ ወንጌል ምዕራፍ 12 ቁጥር 40 ላይ እንደተናገረው፣ በወንጌል እንደተጻፈው ግን ክርስቶስ ዓርብ ሞቶ ቅዳሜ ለእሁድ ሌሊት ተነስቷል። ታዲያ ክርስቶስ 3 ቀንና 3 ሌሊት በመቃብር ውስጥ ቆየ ከሚለው ቀደም ብለን ከጠቀስነው የወንጌል ጥቅስ ጋር እንዴት ይታረቃል ይለናል ተብሎ ተጠይቋል። ይህ ጉዳይ በወንጌል ስለ ክርስቶስ ትንሣኤ የተነገረው እርስ በርሱ ይጣረሳል በማለት አሊ አልጠባሪን የመሳሰሉ ሙስሊም ተቺዎች ያነሱት የነበረው ትችታዊ ጥያቄ ነው። ክርስቶስ እንደተናገረው 3 ቀናትን በመቃብር አልቆየም አሊ አልጠባሪ ያነሳው ጥያቄ ነው። ለዚህ ትችት ማብራሪያ ከተሰጠባቸው ጥንታውያን የክርስትና ሊቃውንት መድረሳናት መካከል በዘመናት ሊቃውንት ሱማ ቴዎሎጂ አረቢካ እየተባለ የሚጠራው የ9ኛው መቶ ክፍለ ዘመን ድርሳን ተጠቃሽ ነው። ደራሲው ኦሪት ዘፍጥረትን በመጥቀስ ቀድሞ ሞትን ሰፋ ባለ ትርጉም ያብራራል። አዳም ከእርሱ በበላህ ቀን ሞትን ትሞታለህ ቢባልም አዳም የበለስን ፍሬ በበላበት በዚያው ቀን ነፍሱ ከስጋው ተለይታ አልሞተችም። ኦሪት ዘፍጥረት ምዕራፍ 2 ቁጥር 17። ይህ የሚያሳየው ሰው በአንድ ጊዜ ግን በተለያዩ እይታዎች ሕያውና ምውት የሞተ ሊሆን እንደሚችል ነው። በዚህ መሰረት የክርስቶስ ሞትና መቃብር የሚቆጠረው ዓርብ በመስቀል ላይ ከመሞቱ በመቃብር ውስጥ ከመቀበሩ በፊት ቅዱስ ሥጋውና ክቡር ደሙን ከህብስቱና ከወይኑ ጋር አንድ አድርጎ ለሐዋርያቱ ከሰጠበትና በሐዋርያት ልብ ውስጥ ከተቀበረበት ከሐሙስ ምሽት ጀምሮ እስከ እሁድ ንጋት ድረስ ነው። ከዛች ሰዓት ጀምሮ ራሱን በፈቃዱ እንደሞተ ቆጥሯልና ሥጋው እና ደሙ በመቃብር ውስጥ እንደሚቀበር በሐዋርያት ሰውነት ውስጥ ተቀብሯልና ይላል ደራሲው። በዚህም መሰረት 3 ሌሊቶች 2 ቀናት እና አንድ ጅምር ቀን የእሁድ ንጋት ማለት ነው በአንድነት ሲቆጠሩ 3 ቀንና 3 ሌሊት ይሆናል በማለት ያጠቃልላል። የማቴዎስ ወንጌል ምዕራፍ 26 ቁጥር 26፣ በማርቆስ ወንጌል ምዕራፍ 14 ቁጥር 22፣ ሉቃስ ወንጌል ምዕራፍ 22 ቁጥር 19 ያሉ ንባባትን በመጥቀስ በዚህ ስሌት እሁድ በመቃብሩ ላይ የታየውና እስከ ዘላለሙ የሚያበራው የክርስቶስ የትንሣኤው ብርሃን አንድ ቀን ሆኖ እንደተቆጠረ እናያለን። ሌላኛው ጥያቄ ደግሞ
ኃጢአትና ሞት በክርስቶስ ከተሸነፉ ለምን አሁን ክርስቲያኖች በኃጢአት ይሸነፋሉ? ለምን ይሞታሉ? የሚለው ጥያቄ ነው። በሙስሊም ተቺዎች ከሚነሱ ሌሎች ጥያቄዎች አንዱ የክርስቶስ የመስቀል ሞት ቤዛነት ኃጢአትን፣ ሞትን እና ዲያብሎስን አጥፍቷል ከተባለ ሰው እንዴት አሁንም በእነርሱ ይጎዳል የሚል ነው። አማር አልበስሪ በዘመን የሚገጥሙት ሙስሊም ተቺዎች በክርስቶስ ቤዛነት ላይ ያነሱት የነበረውን ጥያቄ ሲገልጽ እንዲህ ይላል። ሰው ሁሉ ኃጢአት እየሰራና እያመፀ እያየን ክርስቶስ ኃጢአትን አስወግዶልናል እንዴት ይላሉ? ደግሞም ኃጢአተኞች በዘላለም ስቃይ እንደሚቀጡ ማስጠንቀቁን ይናገራሉ። ዓለም ከተፈጠረ ጀምሮ ሞት እንደዚሁ ጊዜ ክርስቶስ ከተገለጠ እስካሁን ጨምሮ አያውቅም። የሰው ልጆች ዕድሜም እንዲሁ ቀንሶ አያውቅም። ታዲያ ክርስቲያኖች ሞትን አስወገደልን እንዴት ይላሉ? የሚሉ ጥቅሶችን በመጥቀስ ይጠይቃሉ። ክርስቲያን ሊቃውንት ኃጢአትና ሞት ተወግዷል የሚሉበትን ምክንያት አስረድተዋል። በመጀመሪያ የኃጢአትን ጉዳይ እንመልከት። ክርስቶስ ኃጢአትን አጥፍቶታል ማለት ሰዎች ኃጢአት የመስራት ነፃ ፈቃዳቸው ተወስዶ ኃጢአት መስራት የማይችሉ ሆነዋል ማለት አይደለም። ይህ ቢሆንስ መዳን ከነፃ ፈቃድ የማድረግ ችሎታ ሲኖር ከነፃ ፈቃድ መጥፋት ጋር አንድ በሆነ ነበር። ነፃ ፈቃድ የሚኖረው መልካምና ክፉ የማድረግ ችሎታ ሲኖር ነውና ሰው በተፈጥሮ የተሰጠው ነፃነት የሚያጠፋ ነገር የሰው መዳን ሊሆን አይችልም። ሰው በባህሪው ነፃ ፈቃዱ ያለው ነውና ነፃ ፈቃድ የሌለው ሰው ሊባል አይችልምና። በመሆኑም ነፃ ፈቃድ እስካለው ድረስ መልካምነትና ክፋት በተቀላቀለበት በዚህ ምድር ኃጢአት ሊጠፋ አይችልም። ታዲያ ክርስቶስ ኃጢአትን አጠፋ ሲባል ምን ማለት ነው የሚለው ጥያቄ መልስ ያስፈልገዋል። ክርስቶስ የኃጢአትን ምክንያትና ውጤት አጥፍቶታል። የኃጢአት ዋና ምክንያቶች አለማመን፣ ስህተትና ድካም ነበር። ውጤቱ ደግሞ ሞት ነው። ክርስቶስ ሰው ሆኖ የእውነትን መንገድ ለሰው ልጆች አሳይቷል። በዚህም ትምህርቱ አምኖ የኖረ የዘላለም ሕይወትን እንደሚያገኝ ተናግሯል። በዚህ ምክንያት በወንጌል መንገድ፣ ብርሃን፣ እረኛ፣ በር፣ መካከለኛ ወዘተ ተብሎም ተጠርቷል። መልካሙን የጽድቅ መንገድ ማሳየት ብቻ ሳይሆን እርሱ አርያ በመሆኑ አድርጎም አሳይቷል። ይህም በመጽሐፍ ቅዱስና በክርስትና ሊቃውንት የክርስትና ስነ ምግባር መሰረት ሆኖ በተደጋጋሚ የተገለጸ ትምህርት ነው። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ተብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 4 እስከ 5 እንደተጻፈው እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ ተብሎ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 እስከ 29 እንደተጠቀሰው። በመሆኑም ኢየሱስ ክርስቶስ ኃጢአትን ያሸነፈው በመጀመሪያው የኃጢአት ምክንያት ለሆነው ስህተት መድኃኒት የሆነው የጽድቅና የፍቅር መንገድ በማስተማር ለጨለማው ብርሃን በመሆንና እርሱ በዛ መንገድ ተጉዘው በማሳየት ነው። ሌላው ኃጢአት የተሸነፈበት መንገድ ክርስቶስ ሰው መሆንና ማዳን ስራዎቹ፣ መከራው፣ ሞቱ፣ ትንሣኤውና ሌሎቹም የተገኘው የኃጢአት ስርየት ወይም ይቅርታ ነው። የእግዚአብሔርን ትእዛዝ አክብሮ መኖር ሽልማትን እንደሚያሰጥ ሁሉ በአመፅ ከትእዛዙ ርቆ በኃጢአት ተዘፍቆ መኖር ቅጣት እንደሚያመጣ፣ ይህ ካልሆነ ግን ሕጉ ደካማና ለከንቱ የተሰጠ ነው ወደሚል ስህተት እንደሚወስድ ቀድመን ታወራስ አቡቁራህን በመጥቀስ ለመዳሰስ ሞክረናል። ታዲያ ሕጉ ይጸና ዘንድ እግዚአብሔር ይቅርታን ማድረግ አይችልምን ለሚለው ጥያቄ የክርስትና ሊቃውንት ከቅዱሳት መጻሕፍት ተነስተው መልስ ይሰጣሉ። እግዚአብሔር ሩህሩህና ይቅር ባይ አምላክ ነው። ክቡር ፍጥረቶቹ ከኃጢአት ሞት ሲጠፉ ዝም ብሎ አላየም። ራሱ የሰጠውን ሕግ አፍርሶ ሳይሆን በሰውነቱ ፈጽሞ ይቅርታውን ይሰጠን ዘንድ ሰው ሆኖ ተገለጠ። በሰውነቱ እስከ መስቀል ሞት ድረስ በተቀበለው መከራ የኃጢአታችንን ዋጋ ከፍሎ ለሰው ልጆች የኃጢአትን ይቅርታ ሰጠን። ይህን ጸጋውን ፈልጎ ለተቀበሉት በስሙ አምነው ትእዛዛቱን አክብረው ለሚኖሩ ኃጢአታቸው ይቅር የሚባልበትን የይቅርታና የመዳን በር ከፍቶላቸዋል። ደራሲው በስም የማይታወቀው የ8ኛው መቶ ክፍለ ዘመን ድርሳን ከላይ የቀረቡትን ሐሳቦች ጠቅለል አድርጎ ይገልጻቸዋል። ከአዳም ጀምሮ እስከዚህ ቀን ድረስ ከክርስቶስ በቀር ከነቢያት መካከል ምንም ኃጢአት የሌለበት አልታየም። እርሱ ከኃጢአት ያዳነንና በጽድቅ መንገድ የመራን እንዲሁም በእርሱ በማመን የምናገኘውን የበደል ይቅርታን የፈጸመልን ነው። ክርስቶስ ነፍሳትን ያነጻል፣ ያጠራቸዋል፣ በመንፈስ ቅዱስም ብሩህ ያደርጋቸዋል። እሳት እሾህን እንደሚያቃጥለውና ምልክቱን ሳይቀር እንደሚያጠፋው እርሱም ክርስቶስ ኃጢአትን በይቅርታ ይገድላል፣ ያቃጥለውማል። ኃጢአትን በደል እንደ እሾህ ናቸውና ኃጢአትና በደል እንደ እሾህ ናቸውና ይለናል። ቀድሞ የጠቀስነው ስለ ኃጢአት ስርየት የተሰጠው የአቡቁራህ ማብራሪያ ደግመን እንጥቀሰው። አቡቁራህ ሐሳቡን ለመግለጽ ይመቸው ዘንድ በእግዚአብሔር አብ አንደበት እንዲህ ይላል። ንጹሕ ልጄ ሆይ አንተ
ከኔ ጋር በባህሪ አንድ የሆንህና በክብር የተካከልህ ነህ። በእርግጥም ማንም ሊቀርበው የማይችለው መለኮታዊ ግርማ የተነሳ የሁሉም ፍጥረታት በአንድ ላይ ቢሰበሰቡ እንኳን ካንተ ጋር አይስተካከሉም፣ ሊወዳደሩህም አይችሉም። እነርሱ እጅግ ብዙ ጊዜ ደጋግመው ሊቀበሉት የሚገባቸው ቅጣት ስለ እነርሱ ፈንታ በአንተ ላይ አንድ ጊዜ ካረፈ ሕጉ ከእነርሱ የሚፈለገውን ሁሉ ትከፍላቸዋለህ። በዚህ አንድ መከራህና ሞትህ መጨረሻ የሌለው ሌላ ቅጣትም የኃጢአት ፍርድ ዋጋ ትከፍላቸዋለህ። በመሆኑም እኛ የክርስቲያን ማኅበርተኞች የወልድን ሕመሞች፣ መከራዎች ስለ ኃጢአታችን ስናቀርብ በእርግጠኝነት ይደመሰሱልናል። ክርስቶስ ከመጣ ጀምሮ በእርሱ ደም በበደሉ ሳይሰረይለት ከዚህ ዓለም ለተለየ ሰው ከተዘጋጀ እሳት እናመልጣለን ይለናል። ከኃጢአት ይቅርታ ጋር የእግዚአብሔር መንፈሳዊ ጸጋ ይሰጣል። ቀድሞ በኃጢአት ምክንያት ከሰው ልጆች ተለይቶ የነበረው የመንፈስ ቅዱስ ጸጋ ወደ ባህሪያችን ተመልሷልና ይህ ጸጋ ሰውን ከኃጢአት ሕይወት ለይቶ በጽድቅ ሕይወት እንዲጓዝ ያበረታዋል። በክርስትና ወንጌል ዳግም ልደት የሚባለው ይህ የኃጢአት ስርየትን ይቅርታን ተከትሎ በእግዚአብሔር ጸጋ የሚሰጥ አዲስ የጽድቅ ሕይወት ነው። ይህ ሁሉ የሚገኘው ክርስቶስ በመሰረታቸውና ቤተ ክርስቲያን በየዕለቱ በምትፈጽማቸው ምስጢራተ ቤተ ክርስቲያን በሚባሉት መንገዶች ጥምቀት፣ ቁርባን፣ ሜሮን፣ ንስሐና ሌሎችም ነው። እነዚህና ከክርስቶስ የመስቀል ላይ መከራ፣ ሞትና ትንሣኤ ጋር በረቂቅ መንገድ የሚገናኙ ወይም የሚታዩ ስርዓቶች ሰው ከኃጢአቱ ይቅርታን ለማግኘት እርግጠኛ እንደሚሆን ስለሚያስችሉትና እነዚህን በአግባቡ በእምነትና በንስሐ በተሰበረ ልብ ሲፈጸም የመንፈስ ቅዱስ ጸጋ ስለሚያድርበት ክርስቲያን በኃጢአት ቢወድቅ ፈጥኖ እንዲነሳ እና የህሊና ትንሣኤን እንዲያገኝ በር ተከፍቶለታል። ክርስቲያኖች በኃጢአት ቢወድቁም የሚነሱበት የታወቀ መንገድ ተሰጥቷቸዋል። ችግሩ ኃጢአቱ እንጂ ከእግዚአብሔር የሚሰጠው የኃጢአት ይቅርታ በውጭ ላሉት ስለማይታይ ነው። እስልምና ግን ሰዎችን ኃጢአታችን ይቅር ተብለናል ብለው በልቦናቸው እንዲረጉ እና ከጭንቀት እንዲወጡ የሚያደርግ የኃጢአት ይቅርታ መንገድ የለውም በማለት ክርስቲያኖቹ ይተቻሉ። ይህም የክርስትና መንገድ ከሌሎች ሃይማኖቶች የሚበልጥ ከፍታ እንዳለው ያሳያል በማለት ሊቃውንቱ ይከራከራሉ። የክርስቶስ ትንሣኤ ሌላው ኃጢአት የተሸነፈበት መንገድ ነው። ቀድሞ በጽድቅ መንገድ ለመጓዝ የሰዎችን ልቦና ከሚያደክሙ ምክንያቶች አንዱ በሙታን ትንሣኤ ጠንካራ እምነት ማጣት ነው። ሰዎች በሙታን ትንሣኤ ላይ ያላቸው እምነት በደከመ መጠን ከኃጢአትና ከአለማመን መንገድ ወጥቶ የእግዚአብሔርን ትእዛዛት በመፈጸም የእምነትና የጽድቅ መንገድን ለመከተል ይቸገራሉ። የክርስቶስ ከሙታን መነሳትና ትንሣኤው በእግዚአብሔር ታምራት ታጅቦ በሐዋርያት ምስክርነት በዓለም ሁሉ መሰበኩ በወንጌል ያመኑ ሰዎችን በሙታን ትንሣኤ ላይ ያላቸው እምነት እንዲጸናና ለዘላለም ሕይወት እንዲዘጋጁ እንደሚያነሳሳቸው ክርስቲያን ሊቃውንት ያስረዳሉ። ቀደም ብለን አቡራይጣን ጠቅሰን እንዳነሳ ነው የቀደሙ ነቢያት ስብከቶች ሰዎችን ወደ ጽድቅ መንገድ መውሰድ እንዲሳናቸው ምክንያት ከሆኑ ነገሮች አንዱ ነቢያቱ ራሳቸው ሰዎችን ካስተማሩ በኋላ በሞት ሲሸነፉና ወደ መቃብር ሲወርዱ የሚፈጠረው ስብራት ነበር። እነርሱ ሲሞቱ ሰዎች በተስፋ ማጣት በእምነታቸው በመድከም ወደ ቀደመ የኃጢአት አኗኗራቸው ይመለሱ ነበርና ማለት ነው። የወንጌልን ሕግ የሰጠው ኢየሱስ ክርስቶስ ሞትን ድል አድርጎ በመነሳቱ የሰው ልጆች ሁሉ ከሙታን እንዲነሱ ማሳያ ሆኖ በክርስትና እምነት ማዕከልነት ቆሟል። ይህም ሰዎች የክርስቶስን ትእዛዛት አስቸጋሪ የሚባሉ የፍጽምና ትእዛዛትን ሳይቀር በትልቅ ጉጉት ይከተሏቸው ዘንድ ምክንያት ሆኗል። ትእዛዛቱን የሰጠው እርሱ ለዓለሙ መዳን ሲል ሰው የሆነው መከራንና ሞትን በሰውነቱ የተቀበለውና ሞትን ድል አድርጎ ከሙታን መካከል የተነሳው የእግዚአብሔር ልጅ ነውና ይህ የክርስቶስ ትንሣኤ በክርስቲያኖች ዘንድ በዚህ ምድር የህሊና ትንሣኤን እንዲያገኙ አድርጓቸዋል። በኋላም በፍርድ ቀን ለዘላለም ሕይወት የሚሆን የሥጋ ትንሣኤ የሚያደርግላቸው ማረጋገጫ ነው። በዚህ ምክንያት ክርስቶስ በቅዱሳት መጻሕፍት የትንሣኤ በኩር ተብሎ ተጠርቷል ማለት ነው። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 እንደተጻፈው። በመሆኑም የክርስቶስ ትምህርቱ በአርአያነቱ በደሙ ፈሳሽነት በቤዛነቱ የሰጠው እርግጠኛ የሆነ የኃጢአት ስርየትና የመንፈስ ቅዱስ ጸጋ በክርስቶስ ትንሣኤ የተሰጠው የሰው ልጆችን ትንሣኤና የዘላለም ሕይወትን በጽኑ የማመን ጸጋ ክርስቶስ ኃጢአትን ድል ያደረገባቸው መንገዶች ናቸው። እነዚህ ነገሮች ለመረዳት ያህል ነጣጥለን ብንመለከታቸውም ክርስቶስ ዓለምን ለማዳን ያደረገው የአንዱ መለኮታዊ የማዳን ምክርና ተግባር አካላት ናቸውና ማለት ነው። ክርስቲያኖች እየሞቱ ለምን ሞት ተወግዷል ይላሉ የሚለው ቀድሞ የጠቀስነው ሌላኛው ትችት ደግሞ አለ።
አቡራይጣ ለዚህ መልስ ሲሰጥ ሞት ሁለት አይነት መሆኑን ይጠቁማል። የመጀመሪያው በኃጢአት መሞት ነው። ይህ ሞት የነፍስ በኃጢአት ምክንያት ከእግዚአብሔርና ከጸጋ እግዚአብሔር መለየት ነው። ክርስቶስ ከስህተት አውጥቶ ትክክለኛውን እምነት ሲያረጋግጥልንና ከስህተት ወጥተን ለእርሱ መታዘዝን እንድንሰራ ሲያደርገን ከኃጢአት ሞት አውጥቶናል ይላል አቡራይጣ። ሁለተኛው ሞት ደግሞ የነፍስ ከስጋ መለየት ነው። ይህ በክርስቶስ ትንሣኤ ተሸንፏል። ከሞት እንደሚነሳ እርግጠኛ የሚሆነ ቢሞት እንኳን አልሞተም። ከሞት እንደሚነሳ የማያምን ግን በሕይወት እያለ እንኳን የሞተ ሰው ነው። በሰው ልጆች ዘንድ የእውነተኛ ሞት ምንጭ ትንሣኤን አለማወቅ ነውና የእውነተኛ የሕይወት ምንጭ ደግሞ በሙታን መነሳት እርግጠኛ መሆን ነው። በሙታን ትንሣኤ እርግጠኛ ሆኖ የሚያምን ሰው እንደ እንቅልፍ ባለው የሞት ምሳሌ ውስጥ ቢያልፍም በእውነተኛው የኃጢአት ሞት ለዘላለሙ ከእግዚአብሔር መለየት ያመልጣል። ከሞት በመነሳቱ እርግጠኛ በመሆኑ በእውነትና በመልካም ምግባር ተስፋዎች ይኖራል። ተስፋውም በመጨረሻው የፍርድ ቀን ሙታን ሲነሱ ይፈጸምለታል። ከሙታን ተነስቶ በእግዚአብሔር ፊት እንደሚቆም የሚጠራጠር ግን ኃጢአትን እንጂ መልካም ምግባራትን ለመፈጸም ይቸገራል። በዚህም እውነተኛው የኃጢአት ሞት ይገጥመዋል። ክርስቲያኖች በሙታን ትንሣኤ በእርግጠኝነት ስለምናምን ሁለቱም አይነት ሞቶች በእኛ ውስጥ ተሸንፈዋል። በመሆኑም ክርስቶስ ከሁለቱም የሞት አይነቶች አድኖናል በማለት ይደመድማል አቡራይጣ። አማራ አልበስሪ ደግሞ በእውነት ክርስቶስ ሞትን አሸንፎት ከሆነ ሞት ለምን በእያንዳንዱ ክርስቲያን ዘንድ ወዲያው አልጠፋም፣ ወዲያውም እንደ ሞቱ ለምን ከሞት አይነሱም የሚለውን ጥያቄ ሲመልስ ሰው በመዋለድ ይራባል እንጂ እንደ መላእክት በአንድ ጊዜ አልተፈጠረምና በአንድ ጊዜ አይሞትም። ነገር ግን እግዚአብሔር ሁሉም የሰው ዘር በአንድ ላይ የሚነሳበት ቀን ሳይቀጥር ሰውን በየግል በሚሞትበት ጊዜ ቢያስነሳው ኖሮ እውነተኛ ፍርዱ ይጓደል ነበር በማለት ይናገራል። ቀድመው የተነሱት በክብርም በስቃይም በኋላ ከተነሱት ይበልጡ ነበርና አንድ ሰው ቀድሞ በመወለዱ ብቻ በመልካም ስራው ከሌላው ሳይበልጥ ከአንዱ 1000 ዓመታት በፊት ቀድሞ የክብር ትንሣኤን አግኝቶ ቀድሞ ወደ መንግሥተ ሰማያት የሚገባ ከሆነ ፍትህ አይሆንምና ይለናል አማራ አልበስሪ በንግግሮቹ። ቀጣዩን በቀጣይ ክፍል እንመለከተዋለን። እስከዛው ቸርን ሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።